الله كونجل أستان يا ربي إرقات عن ستن يا غفر سلام أمتألن عند النتزنة ملابن السلام عليكم ورحمة الله وبركاته ودي ناشي تملكا جميع السلام ناشوي زاري فلك ناقر جلا شمت تشارلو يسقا شوبت يسفا شوبت انقدي زاري الحمد لله وتساكتو جمال بزبشن كوريا يا شوترو عندا تدبا فدروتا አውቃቁሩ ምናምን እንግዲህ ይኸው መጥቶላችኋል እና እንዴት ናችሁ አማናችሁ ወይ አዋ ምናምን አያውቁም ቤት እንግዲህ ያው ወደ ቤት እየገባን ነው የምሳ ሰዓትም ነው አሁን 7 ሰዓት ምናምን ነው እንግዲህ ምሳ ነው ይኸው እና መተናል ማለት ነው አንተ ሰላም በላችሁ እስኪ ቤተሰቦች ባለ እና ናሲ ምን ይመስላል ይደና ተዘብስ ባንድ ቀን እንደዚህ በአራቀን በአምስት ቀን እንዴት ተቆጣቋቁራለ ረዝም ነው ሰላም በላችሁ እሺ እንግዲህ መላጨት አለ ባው ወደ ጸጉር ቤት እንሂድ አሁን ሀዋም ቤተሰብ እንዲሆኑ ከልጆች ከመያውቅ አሁን ወደ ቤተሰብ እንሂድ ወደ እንትን ወደ ጸጉር ቤት ተጠለዋለ ወደ ሸዋር ቤት ነው እንጂ አንተ ጸጉር ቤት ትላለህ ሸዋር ወስደህ ነው ጸጉር ቤት መገበው ወይማ ወደ ሸዋር ወስደህ እንዴት ነው ግን አንተ አንዳንዴ እኮ ያጋጥማል አብሽር አብሽር አንዳንዴ አንደስር ቤት እንቅልፍ አለ በነገራችን ላይ ተኝቻለሁ አንተየው ፊቴ ራሱ ግን ደናው ነው አረ የተኛ መስሎ ምን ደናው አረ ዝም ብሎ እስር ቤት ፈነዳ ነበር አረ በቃ አሳብ የለም ምን ይልባል ወንጂ ተረጋጋ ሲላ ወዴ ነው አረ ልግባማ በእናት ሲባ ላልሰም እኮ ድንገት ለቀስቀስኝ የሰማ የለም ነው አያ ቆይ ደውል ወይ 50 ሺህ ብር ረሳው እንዴ ምሳ ሲኖር ነው እንዴ 50 ሺህ ብር ዋሳዚ ዛር ለውጣይ እኮ ሰው እሱን 50 ሺህ ብር እና ምን 50 ሺህ ብር ማሰው ዋናው መውጣት ነው አረ እኔ አሁን ማፊያ አርፍ ምግፈላ አፈ አርፍም ዝም ብለ ወላሂ ብዙ አጣውራ ብያለሁ ብቻ ወጣው የሚለው ነው አውራ አይወራ አብ ያርም ማለት ስቃይ ገብታል ሰማከ እኮ እሺ አያ ያዝ ዳውድ ዳውድ ያዝ እንጂ እሱን
እኔ ካሜራውን ላዚህ ጋር አንተ ያዝ ያዝ ጸጉር ላጨታ ያላ ጸጉር ላጨታ ጸጉር ላጨታ ጸጉር ያዝ ያዝ በደንብ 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 አስነካው አስነካው አላጭም እንዳንተ ሆነ ነው አ ሞት ልፋችሁ ለቡና ወላሂ መሀሉ ባዶ ነው። ያ ረቢ ሲ ምንድን ነው መሀሉ? ያለ እንዴ እንዴ ደግ አደረጋችሁ። ግን እናንተ በምግብ በምናምን ፋብላችሁ መቀበል ሲኖርባችሁ ጭራሽ ጠጉሩም እንዴ። ታዲያ ምን በልቷል ይሄ ሰው? አሁን እየመጣ አይደል እንዴ? አሁን እየመጣ አይደል እንዴ? ገና ሲመሀሉ እኮ ባዶ ነው። ቅሉ ቁጭ ነው አለው። ግምጭ ነው አረጉ። ምን አለ ጫፉን ቢነኩል ያለ ኧረ አሁን ስተስ ይባል መጣ ይሻል ነበር እንዴ? ያለ ስቃ ውስጥ ለመግባት አይደለም አይደለም ይቆረጥ እያሉማ ወላሂ ይቆረጥ። እሺ ቀነስ እናድርግለት። ቀነስ ይስማ ወላሂ እንደው ያለ ማከሉ ለምን መገነኒ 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 እዩ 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 እስቲ አጅህን አስገባ አጅህን አስገባ እዚህ ላይ መገነኒ ወዲህ ፀጉር ቢቀጥም ነው ይሄ ብቻ አይደለም። እንሰራው ሀያ እንሰራው እንሰራው ማለት በግዲያ ከርም ከርም ጀምረና ና አይደለ እንሰራና አዎ በቃ ጸጉሩን ተቆረጥ። ሲጀመር ይተጣጠፉ አይበልና ጸጉሩን ሄዶ ይስተካከል። በቃ እንደዛ ነው የሚገባው። ግን አንተ ምን ተሰማ? ተስር ቤት ስመጣ የጸጉር መስተንግዶ አንተ በሌላ ነገር ያስተናገዱ ይመስለኛል። ጸጉር በሌላ ነገር ስምንጎሎ ባህል ማለ እየተስተናገርክ ነው። መቼም ምሳ ገና በአራት ሰዓት ምሳ ይበላል። ታዲያ አራት ሰዓት እንዲ በልቷ አልሄድ ታዲያ ቁርስ ወስደንለታል ብዬ